الحمد لله رب العالمين رضي لنا الإسلام دينا ومحمدا نبيا وهاديا ورسولا أرسله بالحق إلى الناس كافة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا على فترة من الرسل وانتشار للضلالة فصدع بأمر الله تعالى وبلغ الرسالة وأدى الأمانة كما تلقاها وبين للناس ما نزل إليهم وأوضح شرائع الله وأدى فرائضه حتى كمل للناس دينهم وتمت عليهم النعمة ورضي لهم الإسلام دينا دائما ثابتا لا ينطفئ نوره ولا تبيد معالمه ولا تندثر شرائعه حتى يرث الله الأرض ومن عليها رب يسر لي أمري واحلل عقدة من لساني يفقه قولي السلام عليكم ورحمة الله وبركاته ኢንሻአላህ ወእንሳችን كيف نتعامل مع السنه النبويه ከረሱል ሰለላሁ ዐለይሂ ወሰለም ሱና እንዴት እንግባባለን እንዴት ነው ምንናኖረው የምን ራስ ነው ኢንሻአላህ ባላህ ፍቃድ የተቻለኝን ወደናንተ ለማስተላለፍ ሞክራለሁ አላህ ሱብሃነሁ ወተዓላ ንካሪንና ትክክለኝነትን በዚው ለቃይ ወይ በዚህ ከናንተ በመገናኛው አላህን ጠይቀዋለሁ አላህ Subhanahu Wa Ta'ala ያላህን መልእክተኛ ልኮልናል ይሄንን ሲልክ ደሞ ዲነል እስላምን መርጦልናል እምነትነት አድርጎ መርጦልናል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነትና መሪ አድርጎ መርጦልናል በእውነትም ልኳቸዋል ወደ ሰዎች በአጠቃላይ አስጠንቃቂና አብሳሪ አድርጎ ወደ ትክክለኛ ወደ አላህ Subhanahu Wa Ta'ala የሚጣሩ አድርጎ ልኳቸዋል ወደ አንጸባራቂ መንገድ እናም ይህም ከተላኩባቸው አላማዎች ወይም የተላኩበትን መልእክት ያብራሩበት መንገድ ሱና በመባል ይታወቃልና ያንን እንዴት ነው እኛ ምን እንዳኖረው ክራቱም ሰዎች እኛ ከረሱል ሰለላሁ ዐለይሂ ወሰለም ሱና ስንናኖር አንዱ ድንበር አለፍ ይሆናል አንዱ ደግሞ ወደ ኋላ ቀር ይሆናል አንዱ ደግሞ መሐከለኛ ተክክለኛውን ሆኖ ይሄዳል አላህ Subhanahu Wa Ta'ala ይህን ዲን እስላምን ሲመርጠው ወሰጥ አድርጎት ፍትሃዊና ተክክለኛ እምነት አድርጎት ነው ለኛ ያወረደልን ያዘዘን እኛንም ደሞ ትክክለኛ ህዝቦች ብሎ ነው የመረጠ ስለዚህም የረሱል ሰለላሁ ዐለይሂ ወሰለም ኑር የረሱል ብርሃን የመጡበት ብርሃን መልእክታዊ ብርሃን ሁሉንም ያዳረሰ እንዲሆን እሳቸው የተላኩበት መልእክት ጥላው ሁሉንም ያካተተና ያጠለለ እንዲሆን ቃማ ድረስ እስክትቆም ድረስ አላህ Subhanahu Wa Ta'ala ይህንን ጉዳይ በረሱል ሰለላሁ ዐለይሂ ወሰለም አማካኝነት ግልጽ አድርጎታል حتى ከመውቱም በኋላ ቃላቶች እንዳይምታቱና ልቦችም ተቃራኒ እንዳይሆኑ ሁሉም ሰው እንዲግባባና የሚስማማበትን መስመር ዘርግቶልን ረሱል ሰለላሁ ዐለይሂ ወሰለም ይሏል ለዚህም መመሪያነት አላህ Subhanahu Wa Ta'ala አጢኡ አላህ ወአጢኡ الرسول አላህን ታዘዙ መልእክተኛውንም ታዘዙ ወኡሊ الامر منكم ከናንተ ውስጥ የጉዳይ ኃላፊዎች መሪዎችን ዑለሞችን ተከተሏቸው በማለት አላህ Subhanahu Wa Ta'ala ይሄንን መሰረት አስቀምጦልናል ቁሉል አምር ሁሙ ዑለማኡ القادرون على الاستنباط لعلمه الذين يستنبطون لعلمه لعلمه الذين يستنبطونه منهم الى الله Subhanahu Wa Ta'ala የጉዳይ ባልተቤቶች ማለት ዑለሞች ናቸው የሚችሉ የእስልምናን ትምህርቶችን በአግባቡ አውጥተው ለህዝቡ በሚፈለገው ሁኔታ ማስረዳትና ማስተላለፍ ማስቀመጥ የሚችሉ አካሎች ማለት ነው ኡሉል አምር ማለት ስለዚህም ከዚህም በመነሳት የሰዎች አስተሳሰብ ሶስት አይነት ሁኔታ ስለሆነ እንደው በመጀመሪያ ደረጃ ከረሱል ሰለላሁ ዐለይሂ ወሰለም ሱና
እንዴት ነው ምንናኖረው የሚለውን ርዕስ ስመርጥ የረሱል ሱና ሰለላሁ ዐለይሂ ወሰለም መንዝላው ከእስልምና አኳያ ያለው ቦታ እንዴት ነው የሚለውን ኢንሻአላህ አስተላልፋለሁ። ከሱ ጋር ከመናኖራችን በፊት ያለውን ቦታ ማወቅ አስፈላጊ ነው። መንዝለቱ ሱና ፊል እስላም ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ሱና በእስላም ያለው ቦታ ትልቅ ቦታ ነው። መቼም ሱና ማለት እንደ መንገድ ማለት ነው። እዚህ ቦታ ላይ የፈለግነው የረሱል ሰለላሁ ዐለይሂ ወሰለም ንግግሮች፣ ተግባሮች፣ አይቶ ያረጋገጧቸው ነገሮች፣ አይቶ ዝም አሏቸው ነገሮች እንዴት ይታያል የሚለው እነሱን ለተህየ ተፍሲሩ ልዓመሊ ልልቁርአን ሱና የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ማለት ለቁርአን ተግባራዊ የሆነ ማብራሪያ ማለት ነው። ተጨባጭም የሆነ ተግባር ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም የቁርአን አብራሪም ነበሩ የሚተረጉሙ። እስልምናን አካል አድርገን ስናየው ረሱል ሰለላሁ ዐለይሂ ወሰለም ደግሞ ያንን አካል እንዲህ እንዲህ ብለው ቦታ የሚሰጡትና የሚያስቀምጡት ስያሜውን ይሄ ይሄ ነው ብለው ያስቀመጡ መልእክተኛ ናቸው። ሱናቸው ማለት ይሄንን የሚተነትን ነው። ይህንን ትርጉም አይሻ ምን ብላ ታወራለች? በተረዳችሁና ባላት ግንዛቤ ይህንን ነገር ተረታው። ፈዐበረት አን ዛሊከ ቢዕባረትን ሙሽሪቀትን በሊጋ አንጸባራቀዊ በሆነ አገላለጽ ገልጻዋለች። ሂነ ሱኢለት አን ኹሉቂ ረሱሊላሂ ሰለላሁ ዐለይሂ ወሰለም ስለ ረሱል ሰለላሁ ዐለይሂ ወሰለም ስነ ምግባር በተጠየቀች ጊዜ ፈቃለት ካነ ኹሉቁሁ አልቁርአን ረሱል ሰለላሁ ዐለይሂ ወሰለም ስነ ምግባር ቁርአን ነበረ። ስለዚህ እስልምናውን ረሱል ሰለላሁ ዐለይሂ ወሰለም በቁርአን ይህ ይህ ነው ብለው እስልምናው ግንድ እንደሆነና ሱናው ደግሞ ያንን ግንዱን በዚህ ቦታ ይሄ ነው የሚሰራው ይሄ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም በተግባራቸው ያረጋገጡበት ሁኔታ ነው ያለውና ሱና ደረጃው ሙፈስሩን ለቁርአን ለቁርአን ማብራሪያ ነው ማለት ነው። እስልምናን እንደ አካል አድርጎ እስልምናን የሚያብራራ ነጥብ ነው ሱና። እንዲሁ ቀላል ነገር አይደለምና ከሱናው መስማማትና ተግባብቶ መሄድ ግን እንዴት ነው የሚቻለው የሚለውን ነው ርዕስ የመረጥነው። ምናልባት ይህንን ስንመርጥ አህምያነቱ አንገብጋቢነቱ ይህን ይመስላል ከሚል አኳያ ነው። ለመጀመሪያ ሱና ያለው ደረጃ ከእስላም አኳያ እንዴት ይታያል ሐዲስ የሚለውን ሐዲስ አንዳንዴ አያስፈልግም የሚልም አካል ይኖራል ማለት ነው። ሐዲስ አያስፈልግም፣ አንዳንዴ ደግሞ ትክክለኛ የሆነውን አይ ትክክል አይደለም የሚልም ይኖራል። አንዳንዴ ደግሞ ያልሆነ ቦታ ወይም ጊዜ ገደብ ወይም በቦታው በነበረውን በሆነ ነገር በአንድ አስተሳሰብ ብቻ የሚገድብም ይኖራል። ስለዚህ ካለ አኳያ ምን ነበረ በዛ ሰዓት ሐዲስ ከዛ ሲናገሩት ምን ታስበውበት ነው? ምክንያቱ ከምክንያቱ ጋር የሚዞር ነው የሚሸጋገር ነው ወይስ ምክንያቱ ብቻ ሲኖር ነው ያ ነገር የሚተገበረው የሚለውን ሁሉንም ነገር ኢንሻአላህ በተቻለ ወደ እናንተ ለማስተላለፍ ሞክራለሁ። እስልምና ወይም ይህ የረሱል ሰለላሁ ዐለይሂ ወሰለም ሱና መንሃጅ ሸሙልይ ነው፣ ጠቅላላው የሆነ መንገድ ነው። አንድን ነገር ትቶ አንድን የሚገልጽ አይደለም። ሀያታችን በአጠቃላይ ሁሉን የሚዘረዝር ነው። ከተወለድነ ጀምሮ እስከ ምንሞት ድረስ ያለንበትን የህይወታችንን ሁሉ ነገር የሚዘረዝር ነው። የነፍስን ጉዳይ፣ የአካልን ጉዳይ፣ የገንዘብን ጉዳይ፣ የሁሉንም የሚዳስስ የሆነ መንገድ ነው ማለት ነው። ለሰው ልጅ በአጠቃላይ ጡለን ወዐርደን ወዑምቀን ይላሉ። እርዝማኔውንም ጥልቀቱንም ጎንዮሽንም ሁሉንም የሚያካትት ነው። እርዝማኔ በማለት የፈለግነው የነበረውን ያክል በኖረ ቁጥር እስልምና ይሄንን የእሱን ሀያቱን በምን አይነት ሁኔታ መምራት እንዳለበት አስቀምጧል ማለት ነው። ከተወለደ ጀምሮ እስከሚሞት ድረስ ማለት ነው። አብድ ጎን ስፋት እንደዛው ስፋቱም እንደዛው ሁሉንም ያካተተ ነው ስንል አንድ ግለሰብ ሲኖር ሀያቱን በአጠቃላይ የሚዳስስ ነው ሱና ማለት የረሱል ሰለላሁ ዐለይሂ ወሰለም መንገድ ቤቱ ሲኖር መንገድ ላይ ሲሄድ ገበያ ቦታ ላይ ሲኖር የትኛውም ሀያት ላይ ከሰዎች የሚያገናኛቸው ሲገባይ ሲሸጥ መስጂድ ሲኖር
ቤተኛም ሁኔታ የሚዳስስ ነው ማለት ነው። ከቤተሰብ ያለውንም አላቃ ሁሉንም የሚዳስስ ነው ለማለት ነው። አርደን ስንል ጥልቀት ሲባል ደግሞ እስልምና ጥልቀትም ሁሉንም ያካተተ ነው ስንል የሰውን ልጅ አንተ አካል ይጎዳ ስጋን አይደለም ልትቀልም የመጣው የሚል አይደለም። ሩሁንም መንፈሳዊንም ውጫዊንም ሁሉንም ነገር ያካተተ ነው ማለት ነው። ለነፍስ ሐቅ አላት፣ ለቤተሰብ ሐቅ አለው፣ ለልጆች ሐቅ አላቸው። በገንዘብ ይሄን አክል ይሄ ግዴታ አለብክ ብሎ የሚያስቀምጥ ነው ማለት ነው። ስለዚህ እስልምና ሸሙልይ ነው፣ ሁሉን ነገር የሚያካትት ነው። መንሃጅ ሙተዋዝን ሚዛናዊ የሆነም መንገድ ነው። ድንበር ማለፍለት የለበትም፣ ማጓደልም የሌለበትም። የሁሉንም ሐቅን ሐቁን ሰጥቶ የሁሉንም መብት መብቱን ሰጥቶ የሚኖር የሚሄድ መንገድ ነው ማለት ነው። فهو يوازن بين الروح والجسم ማለትም በሩህና በአካል መሐከል መጠበቅ ያለባቸውን ስርዓቶች ያስቀምጣል። በአስተሳሰብና በቀልብና በአእምሮ መሐከል ያለውን ሚዛናዊነትም እንደዛው ያስቀምጣል። በዱንያና በአኺራ ያለንን ትስስርንም እንደዛው ያስቀምጣል። ዱንያም እንዳዘነጋ ዱንያ ከዚህ አንግል ተጠቀም፣ አኺራን በዚህ ሁኔታ ፈልግ ብሎ ያስቀምጣል ማለት ነው። በአጠቃላይ ዲን አልኢስላም ወይም የረሱል ሰለላሁ ዐለይሂ ወሰለም ሱና ማለት መንሃጅ ወሰጥ ለኡመቲ ወሰጥ ነው። ፍትሃዊ መንገድ ፍትሃዊ ለሆኑ ማህበረሰብ የተደነገገ ወይም የተቀረጸ አላህ ሱብሃነሁ ወተዓላ ያስቀመጠው መንገድ ነው። ወሊሃዛ ካነ ሰለላሁ ዐለይሂ ወሰለም ስለዚህም የአላህ መልእክተኛ ነበሩ። ኢዛ ለመሐ ሚን ባዕድ አስሓቢሂ ጀኑሐን ከአንዳንድ ሰሃቦቻቸው የሆነ ዝንባሌን በተመለከቱ ጊዜ ኢለልኢፍራጥ አው ተፍሪጥ ወይም ወደ ኋላ መቅረት ወይም ድንበር ማለፍን ሲያዩ ረሱል ሰለላሁ ዐለይሂ ወሰለም ይመልሷቸው ነበር፣ በኃይል ማለት ነው። ያስጠነቅቋቸው ነበር ከእንዲህ አይነት ሞኝነትና ከእንዲህ አይነት ድንበር ከማለፍ የተነሳ ከሚመጣ ሞኝነትና መታለል መሸወድ እንዲጠነቀቁ ያስተምሯቸው ነበር፣ ያስገነዝቧቸው ነበር። ኢንሻአላህ ሁን የገለጽኩላችሁን ርዕስ ምሳሌውን ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን የሚመልሱበት የሚያርሙበትን በሚቀጥለው ትምህርታችን የምናየው ይሆናል። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን። ሰላም አለይኩም ወራህመቱላህ።